አባ ክሊምፔ ጋርብቻ ባላለው ማህበረ መንፈስ ቅዱስ አባቶች ስፕሪታን ብሎ የሚታወቅ ማህበር ነው። እኛ ምሰራ 40 ምንጭ ነው። ለሁሉም ኢትዮጵያ መላ ኢትዮጵያውያን ለ2016 መልካም ባል መልካም አመት እንዲሆን እመኛለሁ። ሁላችንም እናቃለን በ2015 ብዙ ጣውረዶችም አልፈናል። እንደ ሀገር እንደ ህዝብ ብዙ ነገሮችን ያየንበት ብዙ ስቃይ ማለፈበት ጦርነት ውስጥ አልፈናል። የሚመጣው አመት የተሻለ አመት፣ የበረከት አመት፣ የጸጋ አመት ለሁላችንም እንዲሆን ሁላችንም የሚመጣ አዲሱን አመት ተቀበለን መልካም ስራ መስራት ለሀገራችን መልካም አበባ መልካም ፍሬ ማፍራት እንድችል እግዚአብሔር ይምድረዳን ጸሎታችን ነው። ለሁሉም ኢትዮጵያውያን ማህበራት ሁሉም በካቶሊክ በቤተክርስቲያንና ሙሉ ኢትዮጵያን በሙሉ መልካም አመት እመኛለሁ። አመሰግናለሁ። በዚህ ሆነን ተንካና ይገባል ሲጋለ